ባለፉት ዘጠኝ ወራት በግብርናው ዘርፍ በተሰማሩ ባለሀብቶች አማካኝነት 194 ሚሊዮን ኩንታል ምርት መቅረቡን የግብርና ሚኒስቴር ገለጸ የግብርና ሚኒስቴር በ2014 በጀት ዓመት ዘጠኝ ወራት ያከናወናቸውን ተግባራት በተመለከተ ለህዝብ ተወካዮች ምክር ቤት ሪፖርት አቅርቧል ሪፖርቱን ያቀረቡት የግብርና ሚኒስትሩ ኡመር ሁሴን በሰበል ና ሆርቲካርቸር ልማት በእንስሳት ና አሳ ሀብት ልማት በግብርና ኢንቨስትመንት ና ግብአት እንዲሁም በዘላቂ የተፈጥሮ ሀብት ልማት ና አጠቃቀም ረገድ የተከናወኑ ተግባራትን ዘርዝረዋል የግብርና ግብአት ና ግብይትን በሚመለከት ባቀረቡት ሪፖርት ባለፉት ዘጠኝ ወራት አንድ ነጥብ አንድ ሰባት ሚሊዮን ሄክታር በባለ ሀብት ለማልማት ታቅዶ ስምንት መቶ ሰማኒያ ዘጠኝ ሺህ ሄክታር ማልማት ተችሏል ሲሉ ገልጸዋል ይህም የቅዱ 76 በመቶ መሆኑን አስረድተው 26 ሚሊዮን ኩንታል ምርት ለማግኘት ታቅዶ 194 ሚሊዮን ኩንታል ምርት የቅዱን 73 በመቶ ለማምረት ተችሏል ብለዋል በሌላ በኩል በእንስሳት ኢንቨስትመንት የግል ባለሀብቱን ተሳትፎ ለማሳደግ 23300 የእርድ ዳልጋ ከብት ለማቅረብ ታቅዶ 26617 ቀርቧል ያሉት ሚኒስትሩ 115682 የስጋ ዶሮ ለማቅረብ ታቅዶም 172725 መቅረቡን ይህም ከእቅዱ ከመቶኛ በላይ የተከናወነ መሆኑን ገልጸዋል የግብርና ኢንቨስትመንትን ከመደገፍ አንጻር የሚስተዋሉ ስንነቶች በዋናነት የፋይናንስ አቅርቦትና የባለሀብቱ ተሳትፎ ማነስ መሆናቸውንም ተናግረዋል